بزاري فيديوهاتين سلكاتو سيتلف ديت ارغاچو ماوقن دمچلو بسوست منغدوچ سيگچوالو سلام جايز هين فيديوز كمولو مايت بكلالو سلكاتو يتلف سلكن ديت ارغاچو ماقوال دمچلو ماوقت شالاچو ودا فيديوهاتين نغوا بمجمرام ودا سلكاتو سيتينج تگبالاچو سلكاتو سيتينج گباچو بوحالا ودا سلكاتو سيتينج گباچو بوحالا تاچ كا جوجل ميالا سون تنوثالاچو جوجل ميلون نكاچو مانيج يور جوجل اكاونت ميالا سون تگبونا سيكيوريتي ميلون ستناكالاچو سيكيوريتي ميلون تنوثالاچو كزام بالا ورتاچ سكرول كاراگاچو بوحالا your device ሚላለ እሱን ደነቁታላችሁ እዚች ጋር የሚያመጣላችሁ እናተም ተቀምባችሁን ዲቫይሶች የሚያመጣላችሁ አለ እዚች ጋር እናተም አጠቀሙት ስልክ አለ እሱ መስጠታላችሁ እዚች ጋር እንደምታዩት ሶስት አይነት ስልክ አምጥልኛል አንደኛው እዚች ጋር ኮምፒውተር ነው ዊንዶው ኮምፒውተርና ጋላክሲ M32 ነው የሚጠቀምበት እዚህ ጋር ግን ቴክኖ ስፓርክ ሰም ያለ እሱ ነው የሚጠቀምታለ ላስጠልፎይ ነው እና እሱ ኔትወርክ ማቋረጥ እንደምችል አሳያችሁ በመጀመሪያም ወደ ስልኩ ተገባላችሁ ከዛም በኋላ እዚች ጋር ሳይን አውት ሚሊዮን ተነቁታላችሁ እሱን ተነቁትና እንደምታዩት እዚች ጋር በቀላሉ ይሄን ሰው የነሱጣለ ማለት ነው እንድጀርጋችሁ በቀላሉ ማቋረጥ ይችላል ስለዚህ ደግሞ ስልካችሁ ለምሳሌ የምታወሩት ሊሆን ይችላል ሜሴጅ ምጽፉትን የሚያይም ሆነ የምታወሩት ነው የሚያደምጥ ሰው ካለ እንድጀርጋችሁ ማቋረጥ ልምጭ ማሳያችኋለሁ ወደ ስልካችሁ መደወልን ከባችሁ በኋላ ኮኮብ መሰላል 62 መሰላል ታረጋላችሁ ብላችሁ ትንሽ ተብቁታላችሁ ከዛም እዚች ጋር ይመጣላችሁ ሁሉም ኖት ፎርዋርድ ነው ማለት አይደል እዚች ጋር ይመጣላችሁ ፎርዋርድ ካለ ስልካችሁ ተጠልፏል ወይ ደግሞ ስልክ ቁጥር ካመጣላችሁ ስልካችሁ ነው የጠለፈው ሰውዬ በዚች ጋር መታችሁ ማወቅ ትችላላችሁ እዚች ጋር ነው ሰውዬ ኖት ፎርዋርድ ጃር አልተጠልፍም ማለት ነው የናትም ከተጠለፈባችሁ እንዴት አርጋችሁ ማቋረጥ ነው ትችላላችሁ ወደ ስልካችሁ ወደ ወዘው ልናችሁ መሰላል 61 መሰላል ታረጋላችሁ እዚች ጋር እንደምታዩት ኮል ፎርዋርዲንግ ወይ ኖ ሪፕላይ ኢሬስ ዋስ ሰክሰስፉል ያል ለዘርጋችሁ በቀላሉ ማቋረጥ ይችላልላችሁ ቪዲዮ እንደመታችሁ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ከተመቻችሁ ሁላችሁም ሰብስክራይብ ማድረግ እንደርሳችሁ አንድ ሰብስክራይብ እንገባን ሁላችሁም ሰብስክራይብ ያደርጋችሁ በቀይ ሰብስክራይብ አድርጋችሁ ሁሉም የሚለቃችሁ መረጃዎች ደርሳችኋል ይመቻችሁ